ሰላም ጤና ይስጥልኝ ዮናስ ነኝ ከዮንሳቴክ በዛሬው ቪዲዮአችን ዲጂታል መልቲሜትር ኦሪጂናል እና ፌኩን እንዴት አድርገን መለየት እንችላለን የሚለውን ነው ማሳያችሁ። ዲጂታል መልቲሜትሮች በአሁን ሰዓት ብዙ አይነት ዲጂታል መልቲሜትር አለ። ነገር ግን ገንዘብ አውጥተን የምንገዛው ዲጂታል መልቲሜትር ኦሪጂናል ይሁን ፌክ ይሁን ማወቅ አለብን። አንደኛ የለካን ድንገት ቮልቴጅ ብንሳሳት ኦር እዚህ ጋር የምንጠቀማቸውን ሰሌክተሮች ብንሳሳት ሊሆን ይችላል መልቲሜትሩ ሊቃጠልብን ይችላል። ኦሪጂናል ከሆነ ግን ፊውዝ ስላለው ፊውዙ ብቻ ዳሜጅ ሆኖ ለፕሮቴክሽንም በጣም ወሳኝ ነው። እቃችንን አናጣውም፣ ገንዘባችንን አንከስርም ማለት ነው። ስለዚህ እዚህ ጋር የሚታያችሁ ማስቴክ MY 68 የሚባል መልቲሜትር ነው። እዚህ ጋር የሚታያችሁ ከ61 እስከ 68 ድረስ አለው። እዚህ ጋር አሁን አዲስ መልቲሜትር ነው ከፍቼ ማሳያችሁ። ኦኬ እዚህ ጋር አስተሻሸጉ ምናምን በጣም ደስ ይላል። መልቲሜትራችንን እንደዚህ ያወጣለው MY 68 ነው የሚታያችሁ። MY 68 ይሄ የመጨረሻው ብራንድ ነው። ከዚህ በኋላ MY በሚል ማስቴክ ማለት ይሄ ካምፓኒ መልቲሜትር አላወጣም ማለት ነው። ስለዚህ MY ለምሳሌ ይሄኛው አውቶ ሬንጅ ነው። አውቶ ሬንጅ ዲጂታል መልቲሜትር ይላል። ከዚህ በታች ግን ያሉት MY 64 62 ምናምን ነገር እነሱ ደግሞ አውቶ ሬንጅ አይደሉም። ስለዚህ ይሄ በጣም ሌተስቱ በጣም ምርጡ ዲጂታል መልቲሜትር ነው። እዚህ ጋር ማኑዋል አለ። ይህ ማኑዋሉ ነው። ይሄ እዚህ ጋር የሚታያችሁ ፓርት ነምበር ሊሆን ይችላል፣ አይ ዶንት ኖ በቻይኒዝ ስለሆነ እሱ ብቻ ከዚህ ጋር ተመሳሳይ ነው ከከቨሩ ጋር MBHCC ምናምን ይላል። ሌላው ምንድነው እዚህ ጋር ፕሮብ አለ፣ ኮኔክተሮች አሉ የምታያቸው እነዚህ ኮኔክተሮች አሉ። ስለዚህ ማስቴክ MY 68 ዲጂታል መልቲሜትር ማስቴክ ሁለት አይነት መልቲሜትር ነው ያለው ማለት ፌክም አለው ኦሪጂናልም አለው። አብዛኞቹ መልቲሜትሮች ስፔሻሊ ከ700 ብር 600 ብር በፊት 700 600 ብር ነበረ ዲቲ የሚባሉ መልቲሜትሮች አሉ። ዲቲ 9205 04 03 የሚባሉ ምስሉ ላይ የምታያቸው እነኛ መልቲሜትሮች አንደኛ ለፕሮቴክሽን አይሆኑም። ሲቀጥል ቤት ውስጥ ዝም ብለን ቀላል የሆኑ ባትሪዎችን አንዳንድ ነገሮችን ቼክ ለማድረግ እንጂ ኖርማል ኤሌክትሪሻን ኦር ደግሞ የኤሌክትሮኒክስ ሰራተኛ ከሆናችሁ የግድ ምርጥ የሆነ ፕሮቴክሽን ያለው አውቶ ሬንጅ የሆነ ዲጂታል መልቲሜትር ያስፈልጋችኋል ማለት ነው። ይህ ዲጂታል መልቲሜትር ዋጋው ከ2200 እና እዛ አካባቢ ነው። ከ2200 እስከ 2500 ብር ነው። እዚህ ጋር የምታያችሁ 10 አምፔር መቋቋም የሚችል ኬብል ነው። ኬብሉ ኢቭን በጣም ወፍራም ነው። ቲክ የሆነ ኬብል ነው የሚታያችሁ። በጣም አሪፍ የሆነ ኬብል ነው። ሌላው ላዩ ላይ የብራንዱ ኔም አለ፣ ማስቴክ ይላል። ላዩ ላይ ያው ማስቴክ ይላል። እስከ 1 ኪሎ ቮልት ካት 3 እና 600 ቮልት ካት 4 ድረስ መቋቋም ይችላል ይህ ኬብል ማለት ነው። ሌላው ምንድነው ኬብሉን አንዳንድ ነገሮችን ስለለካ ሾርት እንዳያደርግብን ቼክ ስናደርግ እንዳይገናኝብን እንደዚህ አይነት ሽፋኖች አሉት። ከፈለግን ይሄንን ነቅለን መጠቀም እንችላለን። የሚታያችሁ ከሆነ ማስረዘምም ማሳጠርም እንችላለን ማለት ነው። መልቲሜትሩ ኦሪጂናል የሆነ መልቲሜትር ነው። ኦሪጂናል የሆነ ማስቴክ MY 68 መልቲሜትር ነው። ነገር ግን በዚህ ብራንድ ስም ሆኖ ኦሪጂናል ያልሆኑ አሉ። እነሱን በምን ማወቅ እንችላለን? አንደኛ በዚህ ገመድ ማወቅ እንችላለን። ኦሪጂናሎቹ የዚህን አይነት ገመድ አይጠቀሙም። ካት 3 ካት 2 ተብሎ ሊጻፍበት ይችላል። ነገር ግን ይሄንን ገመድ ተመልክታችሁ ይሄን ኮኔክተር ተመልክታችሁ ከሆነ በጣም ወፍራምና የብራንዱ ኔም ያለበት ጽድት ያለ ገመድ ነው። ስለዚህ የዚህን አይነት ነገር አይኖረውም። ኖርማል ዝም ብሎ ፍሌክሲብል የሆኑት አነስ ያለ የውሸት 10 አምፔር ወር 20 አምፔር ተብሎ ሊጻፍበት የሚችል የሱን አይነት ኬብል ነው ከአብሮት የሚመጣው። ሲቀጥል ምንድነው ይሄን መልቲሜትሩ የዚህ ብራንድ ነው ማለት ማስቴክ ብሎ እዚህ ጋር አለ። ኦሪጂናል ካልሆነ እዚህ ጋር እዚያው ምስሉ ላይ የምትመለከቱት ከጎን የሚታያችሁ ማስቴክ ሚል ጽሁፍ የለውም፣ ኦሪጂናል አይደለም ማለት ነው። ሲቀጥል ደግሞ ቦርዱን ፈተን ማየት እንችላለን። ነገር ግን ስንገዛ ቦርድ ፈተን ማወቅ ስለማንችል ማለት ከዚህ ሆነ አውቶ ሬንጅ ዲጂታል መልቲሜትር ነው። ሲቀጥል የብራንዱ ኔም እዚህ ጋር አይጻፍም ማለት ነው። ዝም ብሎ ሞዴል ነምበር ሊጻፍ ይችላል። ስለዚህ ስትገዙ ጥንቃቄ ማድረግ አለባችሁ። ጥሩ የሆነ መልቲሜትር ለማግኘት ኖርማል በውጪዎች ከረንሲ ከሆነ ለምሳሌ ከ$50 ከ$45 በላይ የሆነ መልቲሜትር የተሻለ ነው ማለት ነው። እስከ $400-500 ድረስ የሚያወጡ መልቲሜትሮች አሉ። ጀስት እንደ ፍሉክ የሚባሉ በጣም ጽድት ያሉ መልቲሜትሮች አሉ።
በጣም ከፍ ያሉ ማለት ነው። ነገር ግን ይሄ አሁን ለምሳሌ ዲቲ 9205 የሚባለው $10 ወይ $8 ምናምን የሚሸጥ መልቲሜትር ነው በውጪ ማለት ነው። ስለዚህ እሱን ኢትዮጵያ ውስጥ በፊት 600 500 ብር ምናምን ነገር ነበሩ። አሁን ደግሞ 1000 ብር ገብቷል። ያ መልቲሜትር ኦሪጂናል መልቲሜትር አይደለም። ሲቀጥል ፊውዝድ አይደለም። እዚህ ጋር የሚታያችሁ ከሆነ 10 አምፔር ማክሲመም ነው። ፊውዝድ ነው። ሁለቱም ፊውዝ ነው። ፊውዞቹ እዚህ ያው ምስሉ ላይ እንደምትመለከቱት የዛን አይነት ፊውዞች አይደሉም። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ማስቴክ ምን ይመስላል የሚለውና ሴሌክተሮችን እዚህ ጋር ስንመጥ በጣም ጠንካራ ነው። በጣም ደስ ይላል ማለት በሴሌክተር መሃል ላይ መቅረት አንችልም። የግድ በቃ አንዱ ላይ ነው የምንመርጠው። ስለዚህ ይሄም ስህተት እንዳንፈጥር ያደርገናል ማለት ነው። ሌላው ምንድነው አውቶ ሬንጅ ስለሆነ ኤሲ ስትለኩ ኤሲ ላይ አድርጋችሁ ያው ኤሲ ይላል። ኤሲ ስትለኩ 20 ቮልትም ሊሆን ይችላል፣ 200 ቮልትም ሊሆን ይችላል፣ 500 ቮልትም ሊሆን ይችላል። ምንም የምትጨምሩት የምታዞሩት የምትቀንሱት ነገር የለም። አውቶ ሬንጅ መልቲሜትሮች ጥቅማቸው እንደዚህ ነው። ስራችንን በጣም ያቀልሉልናል ማለት ነው። ክላምፕ ሜትር ሚሊ አምፐር መለካት እንችላለን። እዚህ ጋር ሰክተን ክላምፕ ሜትር የሚባል አለ መለካት እንችላለን። ቮልቴጅ ኤሲ፣ ዲሲ፣ ሬዚስታንስ፣ ኮንቲኒቲ ኤንድ ዳዮድ ሞድ፣ ካፓሲተር መለካት ይችላል። ፍሪኩዌንሲ ሄርዝ መለካት ይችላል። ኤችኤፍ በክላምፕ ሜትር፣ ማይክሮ አምፐር፣ ሚሊ አምፔር፣ ኖርማል አምፔር ኤሲ እና ዲሲ ናቸው። ይህንን መለካት ይችላል። ዳታ ሆልድ ማድረግ እንችላለን መልቲሜትሩን ሳናየው ወይም እዚህ ጋር ኖርማል ኮኔክት አድርገን እዚህ ጋር አንዴ ሰክቼ ነው አንዴ ከዛ በኋላ የሆነ ቦታ ላይ ለምሳሌ የማይታየን ቦታ ሊሆን ይችላል ወይ የማይመቸን ቦታ የሆነ ቫልዩ ለክተን ሆልድ የሚለውን ተጨናን እንለካለን። ከዛ በኋላ መተን ስናየው ያ ቫልዩ አይቀየርም። ስለዚህ ሆልድ ማድረግ እንችላለን። ሬንጅ መቀየር መጨመር እንችላለን። በጣም ቤስት የሆነ መልቲሜትር ነው። ይሄ መልቲሜትር አውቶ ሬንጅ ጥሩ የሆነ መልቲሜትር ነው። ከኋላ ደግሞ የምትመለከቱት ማስደገፊያዎቹም ሁለት ማስደገፊያዎች ነው ያለው። ስለዚህ ከፈለግን በዚህኛው መጠቀም እንችላለን፣ እንዲያደርገን መጠቀም እንችላለን። ከፈለግን ደግሞ እንደዚህ አድርገን መጠቀም እንችላለን ማለት ነው። እንደሚመቸን አማራጭ ወስደን መጠቀም እንችላለን። ስለዚህ አሪፍ መልቲሜትር ነው። ሌላው ምንድነው መልቲሜትር ስትገዙ ሌላው ከምትጠቀሙት ነገር ጋር ማወቅ አለብን። ለምሳሌ ኤሌክትሪሻን ከሆናችሁ ብዙ ጊዜ ትላልቅ ቮልቴጆች ላይ የምትሰሩ ሰዎች ከሆናችሁ ክላምፕ ሜትር በተጠቀሙ የተሻለ ነው። አንደኛ ይሄንን እነኚህ ሊዶች ይዛችሁ ሄዳችሁ ዘጋቼ ካታረጉም ኖርማል በማግኔት ስለሆነ ክላምፕ ሜትር በተጠቀሙ የተሻለ ነው። ሲቀጥል ኖርማል የኤሌክትሮኒክስ ሰራተኛ ከሆናችሁ ቲቪ እንደዚህ ሪሲቨሮች ምናምን በቃ ኤሌክትሮኒክስ ስራዎችን የምትሰሩ ሰዎች ከሆናችሁ ደግሞ አንደኛ አውቶ ሬንጅ መጠቀም ነው። ሁለተኛ ፊውዝድ የሆነ መልቲሜትር መጠቀም ነው። ጥሩ የሆነ መልቲሜትር መጠቀም ለኛም ለስራችንም ለቃችንም በጣም አሪፍ ነው ማለት ነው። ቪዲዮአችን ይህን ይመስላል። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛን ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ በሳምንት 3 ቀናት የተለያዩ ቪዲዮችን እንዲሁም የጥገና ትምህርቶችን መከታተል ትችላላችሁ። ዮናስ ነበርኩ ከእናንተ ጋር የነበርኩት። መልካም ጊዜ